I wish I loved you.
ማንም የለም ከእግዚአብሔር የሚበልጥ አንድ ነገር አናውቅም ሃሌሉያ I'm not afraid to die.
ብዙ ይልልታ እግዚአብሔር ይመስገን ሃሌሉያ ስቲጆቻችሁን አንሱና አንድ ላይ እግዚአብሔር ትልቅ ነው እኛም አናውቀው ክብር ለጌታ ይሁን አምላካችን ትልቅ ነው እግዚአብሔር አባትና አምላክ ሆይ አንተ ታላቅ አምላክ ስለሆንክ ባንተ ደስ ይለናል እግዚአብሔር አባት ሆይ ሁሉ ነገር ባይገባንም ባንተ በጣም ደስ ይለናል አንተ የጥበብ ሁሉ አምላክ የውቀት ሁሉ አምላክ
ማስተዋል የማይመረመር ባይሊ ታላቅ ወንክ ጌታ ስም እየተባረከ ይሁን በዚህ ማለዳ ጌታ እግዚአብሔር ሆይ በፊት ተሰብስበን ታላቅነቴን እንዘምራለን ታላቅነቴን እናውጃለን ክብር ሁሉ ጌታ ሆይ ላንተ ይሁን እንድና መልክ መልካሙን መንፈስ ለሰጠህን ስም ይባረክ አሁንም እንጸልያለን ጌታ እግዚአብሔር ሆይ በኢየሱስም ባንተ ዕውቀት ላይ ባንተ ጥበብ ላይ ባንተ ማንነት ላይ ማረፍ ይሆንልን ዘንድ በኢየሱስም እንጸልያለን ክብር በሰማይና በምድር ላንተ ይሁን እግዚአብሔር ሆይ የመንጎችን መልክ ለይተ የምታውቅ ወደ ህዝብ ተመልከት ወደ ልጆች ተመልከት ወደ ሴቶችና ወደ ወንዶች ልጆች ተመልከት ወደ ታናናሾችና ታላላቆች ተመልከት ዛሬ ይሄ ስፍራ በእግዚአብሔር መገኘት ይሞላ ዛሬ ይሄ ስፍራ በእግዚአብሔር መገኘት ይሞላ አቤቱ ጌታ እግዚአብሔር ሆይ ልጆቻችን አገልጋዮቻችን ወጣቶቻችን አገልጋዮቻችን በዚህ ባለነው ሁሉ ላይ የእግዚአብሔር መንፈስ በኃይል እንዲመጣ የእግዚአብሔር ክብር እንዲያገኘን ከመገኘት የተነሳ ቀንበር እንዲሰበር የትኛውም አይነት ሸክም ከላያችን ላይ እንዲወድቅ እኔ ጸልያለሁ ሃሌሉያ በጌታ በኢየሱስ ክርስቶስም እነሆ ቀንበሬን ካንገት ላይ እነሆ ሸክምን ከጫንቃ ላይ ጥላለሁ አልክ እግዚአብሔር ሆይ በጌታ በኢየሱስም በዚህ ባለነው ላይ በቀጥታ ስርጭት ደግሞ በለምንካፈል ለቤተሰቦቻችን ለቅዱሳን እግዚአብሔር ሆይ ድንገተኛ በሚመስል መንገድ መስመሩስ በገቡ ሁሉ ከገቡት ሁሉ ላይ የትኛውም ጌታው ሸክምና ቀንበር የተሰበረ ይሁን ልጆቻችን በኃይል ወደ ላይ እንዳንሳ ክብር ለጌታ ይሁን የእግዚአብሔር መለኮታዊ ጣልቃ ገብነት ቤታችን ይግባ መለኮታዊ ጣልቃ ገብነት ትዳራችን ውስጥ ይግባ መለኮታዊ ጣልቃ ገብነት ልጆቻችን ህይወት ውስጥ ይግባ መለኮታዊ ጣልቃ ገብነት አጋጣሚ የሚባል ነገር የለም ይሄ የመለኮታዊ ቀጠሮ ሰዓት ለኛ ይሁን ሰማይና ምድር የሚገናኝበት ሰዓት ይሁን ሃሌሉያ ልዑል ማደረህ በማከላችን ስላለ እኛን ስለወደድከንን ባርካለን እናመሰግናለን መልካሙ እጅ ጌታ እግዚአብሔር ሆይ በጉባኤያችን ላይ ይሁን ክብር ሁሉ ላንተ ይሁን ሃሌሉያ ሃሌሉያ ስላብሮነት ተመስገን ያዘኑትን አጽናና የተሰበሩትን አንተ ጠግን የደከሙትን አንተ አንሳ ሃሌሉያ መልካም እረኛ አንተ ነህ ግልገሎችን አንሰ የምትሸከም ጠቦቶችን በቀስታ የምትመራ መንጋን የምታሰማራ አምላክ አይኖች በእኛ ላይ ስለሆኑ ከፍና አደርጋለን ስም ይባረክ አገልጋዮቻችንንም ደግሞ አንተ ባርክ ይሄን ሁሉ ጸለይን በጌታ በኢየሱስ ክርስቶስ ስም ስክብሪ ለጌታ እናመጣለን ሃሌሉያ አገልጋዮቻችን ደግሞ እግዚአብሔር ይባርካችሁ በሏቸው ክብር ለጌታ ይሁን ተባረኩን እንቀመጣለን እግዚአብሔር ይመስገን እንደምን አደራችሁ እስቲ ተኝቶ የመጣ አርፎ የመጣ እግዚአብሔርን አመሰግናለሁ ማለት የምችል ሰው ካለ እንደምን አደራችሁ ክብር ለጌታ ይሁን እግዚአብሔርን እጅግ አድርገን አመሰግናለን እንኳን በሰላም ወደ እግዚአብሔር ቤት መጣችሁ ማለት ፈልጋለሁ ለመጀመሪያ ጊዜ የመጣችሁ እንግዶችን ዌልካም ማለት ፈልጋለሁ እንግዶች ካላችሁ በዚህ በኩል ለመጀመሪያ ጊዜ ቆማችሁ ስማችሁ ምትነግሩን ይሄን ለማሳፈር ሳይሆን ይሄ ቤት የእግዚአብሔር ቤት ነው አንዳንዶች ዛሬ ነው የምንመጣው ልጆቻችን ቆይተናል ከመጣ ምንም ለውጥ የለውም የእግዚአብሔር ቤት ክብር ለጌታ ይሁን ስለዚህ አለ በዛ በኩል ለመጀመሪያ ጊዜ የመጣ ሰው እሺ በዚህ በኩል ለመጀመሪያ ጊዜ የመጣ ሰው ጋሽ ጌታውን ትታየኛለ አንተ እዚህ መተ ሰላም ትለናለ በጣም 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 ደስ ይላል አንተ ማየት እግዚአብሔር ተባረከውን ጉባኤው በኋላ ሰላም ይላል ግማሽ የሚያቂሷል ግማሽ የማያቂሷል ለሁሉም እናስተዋውቃለን እግዚአብሔር ዋው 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 እስቲ እናንተ ደሞ እንዴት ደስ ትላላችሁ እስቲ ቆሙና በደንብ ጉባኤውን አይታችሁ እስቲ ቤቲና ጋሽ ብራኑን እስቲ በጣም በጣም ዌልካም በሏቸው እግዚአብሔር ተባረከ ይሁን እግዚአብሔር ይመስገን እንግዲህ ቤተ ክርስቲያን ማለት ያው በቃ የዱላ ቅብብል ነው በጣም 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 በከባዱ ሮጠው ወጣቶችን ያስነሱ ትውልድ ያፈሩ ሰዎች ናቸው ኖርዝ ካሎራና ነው የሚያመልኩት ዛሬም ሰራተኞች ናቸው ፓስተራቸው ፓስተር እንዳልክ ያው በጣም በቅርበት አብረን እናገለግላለን ሁልጊዜ ስለነሱ ይነግረኛልና እግዚአብሔር ይመስገን ጌታ ይባርከውን እድለኞች ነን እና ሳንት ጊዜ ደግማችሁ ዌልካም በሏቸው
ብዙ ዘመዶች በግራ በቀኝም አሉ ይተልሻለች ነጋሽ ጸጋ ያሉ በዛ በኩልና በተሰብ በጣም ብዙ አላቸው እግዚአብሔር እናመሰግናለን በዚህ በኩል we are introducing first time comers this is the first time ሰዓቱ ለምን ታሳልፋላችሁ እሺ እሺ ንገሩኝ አሁን ስማችሁን አንድ ሰው እስቲ ሁሉንም ስም ንገረኝ አንዳችሁ መክሊት እሺ የኤልሲ እናት አንቺ ላስት ዊክ አልተነጋገርንም እሺ የኤልሲ እህት ሌላ ከዙ ነው እሺ የኤልሲ እናት በጣም እንኳን ደህና መጣችሁ እግዚአብሔር የተባረከ ይሁን ክብር ለጌታው መክሊት ባለፈ እሁድ ስላላስተዋወቅንሽ ይቅርታ አድርግልን እግዚአብሔር ይመስገን የኤልሲ ሶል ባለቤት እህት እናት ሌላ በዚህ በኩል first time comes did I see guests ለመጀመሪያ ጊዜ እንግዲህ አይደሉ እሺ ካውን በፊት መጥቷል ሌላ በዚህ በኩል ለመጀመሪያ ጊዜ መጣ ሹላችንም መተናል ዌልካም ማለት ጋሽ ጌታውን እንግዲህ ማስተዋወቃለብን ጋሽ ጌታው ረጅም ጊዜ በዚህ ቦታ አብረን ሮጠናል ቤተክርስቲያን አብረን ሰርተናል የበፊቱን ቤተክርስቲያናችን ግራውንድ ብሬኪንግ በምናደርግበት ጊዜ የፊቱ አጫጭ ነበር አሁን ግን ኢትዮጵያም የሞሬኮን እንግረናል እስቲጋሽ ጌታውን ዌልካም በሉት አንድ ጊዜ ጌታ ይተባረከ እንኳን ደህና መጣጋሽ ጌታው ስንት ሰው እንደሚያቀ ለማየት እስቲጋሽ ጌታውን የምታውቁ እጃችሁን በሃይ እስቲ ጋሽ ጌታውን እንደሙ ገና ዛሬ ማይታችን ነው የምትሉ እጃችሁን ያው የቸርቹንም እድገት ያሳያልና እስቲ ተናስተልኝ እንደምን አላችሁ ከእናንተ ርቄ ብኖርም በራኩት መጠን ስለእናንተ ከታተል ነበርና የሚነግሩኝ ሰዎች ሁሉ መባረካችሁ መስፋታችሁ ብዛታችሁ እግዚአብሔር ከእናንተ ጋር እንደሆነ እሳማ ነበር የባረካችሁ እግዚአብሔር ይባረክ እዚህ በኖርኩበት ጊዜ ቀደም ፓስተር ተናግሯል ኤቫንስና ቻምበርስ በሚናመልክበት ጊዜ አንድ ፈረቃ ነበረ የሚናመልከው አሁን ግን እዚህ ከዛ በተለቀ ቤተክርስቲያን እዚህ መጣችሁ በሁለት ፈረቃ ስታመልኩ ሳይ የበረከት ምልክት ነው እንደኔ ቆሞ መናገር ያስፈልግም አዲስ የመጣችሁ ይሄ በረከት በግራውንድ ብሬኪንግ ጊዜ ስክስታ ወልጄ ነበር ከደስታው ዛሬ ዛሬም ስክስታ የሚያስወርድ ነው እና እንኳን ወደዚህ ቤተክርስቲያን መጣችሁ ይሄ ቤተክርስቲያን የእግዚአብሔር ቤት ነው የቆመውም በእግዚአብሔር ነው ከኢትዮጵያ ስመጣ የተሻለ ኑሮ ፍለጋ ነው ወደዚህ የመጣ ነው አገኘን አሁንም ባለንበት ቦታ አናርፍም የተሻለ ምንጭ ፈለቀ ቢባል እንሄዳለን የተሻለ ኑሮ አለ ቢባልም አሁንም አናርፍም እንሄዳለን ፓስተር እንደሻውና ገኒ ግን እንደኛ ይሄዱ መጋቢ ስለሆኑ ፈለቀ ቢባል ተገኘ ቢባል የእግዚአብሔርን ህዝብ የሚጠብቁ ስለሆነ መንጋውን ጥለው ሰው ሰራሽ ነገር ገንዘብ ፍለጋ ሄዱ ግን በመጠበቂያቸው ለእግዚአብሔር ስለጠበቁ ይሄ ሆነላቸው በስራ ቦታ ላይ ሆኜ አሁን በስራ ቦታ ላይ ባልደረቦቼ አንዳንዶቹን እዚያ ያለሁኝ ስራ ላይ ቦታ ላይ ሆኜ ያሙኝ ነበር ያሙኝም ይደርሰኝ ነበር እንዲሉ ነበረ ይሄ ሰው የሰበሰበውን ቁጭ ብሎ አይበላም ወይ ምን ሊያደርግ ይሰራል ይሉኝ ነበረ አንዳንዶቹ ደግሞ በዚህ እድሜው ቤተ ክርስቲያንን ማገልገል ቤተ ክርስቲያንን መሳም እንጂ ኦቨርታይም መስራት እንዴት በሱ እድሜ ያደርጋሉ ይላሉ ትንቢትም ሆነና መሰለኝ ኮቪድ መጥቶ አሳረፈኝ
كوفيد ما تو أسرفين نجارين يتناجر لنجار لنيتم بيتونين زاريك زابير أسرفين بس زانجزي سرسر كتن كنشو يجي يبلغوني أني بيتشا نبر معرف يارون ينسون بكوفيد مخيات عرفو نبرة أهون رين إتوفي ولي توفي على بيهد مخيات يوني كوفيد نبر يبار ري بكوفيد مخيات سرعي تزكتو نبر مسرعيت كذا بحالة إتوبيا إشالة لكوفيد بلين بيوت لمنور إتوبيا شاشي تشير كوي آو أنا أنين أبارو أسولي نور نبار زير سولم أبارو آمين آمين أنا كوفيد سلتبار رأى أني هاو هنية متاو كوفيد موتا آمين زير ترمسكين ناهون من تسرع بالتروين وين تنيسلان تتناقر كلاشوين كذي من هل الدموس ده لو كم جن أساسا في يفرحنو من ناقرو إيش إيش آهون عارفي مالت زاوير أكزون يتوقع منو من نورو زيم نو من نورو باهونو كذي ميريلاند نو من نورو النا አንዱ ትንቢት ገና ነበረ እንጠብቅ ነበረ ይሄ ሰው ቤተክርስቲያን አይስምም ቤተክርስቲያን አገልግሎም ወይ ቁጭ ብሎ ይሰራል ቁጭ ብሎ ኦቨር ታይም ይሰራል ላሉ ትንቢት እግዚአብሔር ይሄንን ተፈጻሚ አድርገው ይያልኩ ማይ ነበረ ነገር ግን ይሄንን አገልግሎት ለማገልገል ክፍት የሥራ ቦታ አልነበረም ፓስተር ለመሆን ቱሌት ፓስተር መሆን አልችልም ዘማሪም ለመሆን አልችልም زمني اللي جوز أسرد كنا يراسين نروس على رجيجي عند فاستر عند شاو تتاريخي إخزاير المانجا إخزاير المانجس أسره وقت سارا رجع هنوم ده مسالهير عند إسرائيل كروس سيلين كله مسرائيل كروس بنيان تزكى جن بمن كوي يفزار عند بيو تكافتة يام بيو عندناو ياكو وان ها سبعة تري نسونا لتوهاي اللو أقل قرور يكزاقر نزو مردات نو ويتشاقرو تر مردات نو يميل دمس لنم لباربيتي مسلمتا رينا باربيتي بالن انجمر كسوكا ملماني لك بالن انجمر بميل عن ريستورانت منا كرايو نبرا يعني نغزر لأقل قلو تعالنو شكر تنمي تعالنو عرات تابعات كريستيانات أسر أسر سواوش أواتن أربع سوتشين يام مرتاح جمر بتام دسالن يهم إخزابير سراندونا ترداننا باللفو كيتوب أسمتا يتوب أن إفانجيليكال بيتاكريستان بالتيمور ياللشو سبلن برام كوتن قبتن فيجينا چنن نقرنا چو زاويري باركا چو أسر شانت أمولو لبس يترانسفورتون چمر جنزب شمر ستون لاكون فرجينيا اللو اسم تكو مكان يسوس اسو من رجو جنزب ستن يانن ميزان هيدن بنيالي تجماري يانن مادل ملكا مونالن يمج الرشان دون نگر انك ديهني المنا قرو سركين لما ورات عدلم زهر يوك اللبين لما لتنو اكزافير اندار رسان بر انده كفته لما ناقر سلونا انده قنا በዚህ አገልግሎት ላይ ሳሉ እንደ ዛሬዎቹ ፓስተሮች ሱፍ ለብሰው ያልዞሩ እንደ ዛሬ የተመቸኑ ሆ ያልዞሩ ጥንት ወንጌል በተሰበከ ጊዜ ትራንስፖርት ሳይነው ቤተክርስቲያን ተመስታ ያረዳቻቸው ከሰሜን ጫፍ ደቡብ ጫፍ ከምስራቅ ምዕራብ ጫፍ ይመላለሱ የነበሩ አገልጋሎች ባሁኑ ጊዜ አሳብ ያተው ተደካማ ኑሮ ቢኖሩትን አገኙኝ እነሱንም እግዚአብሔር በቻ በረዳን መጠን እነሱንም ረዳን በተለይ ዛሬም ከኔ ጋር የመጣ አንድ ወዳጃችን አለ እሱም አንድ የሚያውቀው ሰው ያው ይዘህል ይድያል የሱንም ይያስቆይ ነበር በተለይ ከብዙዎቹ አንዱን ብቻ ለናገር ላንዱ አገልጋይ ከዚ ወንድም ጋር የኔንም የሱንም ጨምረን ልንረዳው እንዲጽናና ብለን ከ40ሺ የበለጠ ገንዘብ ይዘን ሄድን በራንኳክረን በ40ሺ ብር ልናጽናናው ማለት ነው በራንኳክተን ስንገባ በር ተከፈተ ይሄ ያልነው ወንድም
ከስኳር በሽታ የተነሳ አይኑ ታውሮ ነበር በዚህ 40 ሺ ብር ይጽናናል ብለን ስንል ሰላምታ ሰጥቶ አላስቀመጠንም እንደቆም ንጸሎት ጀመረ አሁን እዚህ ጋር ስለጸለይ ስለነበረ የፓስተር እንደሻው ጸሎት በጣም የተሻሻለ ጸሎት ድሮ ከማውቀ ወይ አብረን ስለኖርን አንሶብኝ እንደዋላውቅም በጣም ዛሬ ጸሎቱ ተነካኝ ከዛም የበለጠ የዚህ ሰው ጸሎት ውስጤን በጣም ነካኝ ለናጽናናው ይሄድን ሰው መጽናናት ጀመርን በገንዘብ ይጽናናል ያልነው እንደዛ አይደለም በጣም ጸልይ ሳለ ዝምታ ሰፈረ ስም አለ በዚህ ዝምታ መሐከል ምንድነው ይስል ለካ ራእይ ያየ ነበር ምድራዊ አይን ሲታወር የሰማዩ ግን ያያል ተረዳሁኝ ምድራዊ አይን ብቻ አይደለም የእግዚአብሔር ነገር የሚያው ይህ ሰው አይኑ ሰማይን ያይ ነበር ኢየሱስ ክርስቶስ በትልቅ ሰፊ ሜዳ ላይ ከቅዱሳን ጋር አየሁት እናንተም ነበራችሁ አየኋችሁ አለና ግን ህዝቡን ይዞ ወደ አንድ ተራራ ላይ ሲሄድ ወንዝ ነበር ሲል እኔ ስጋት ስጋት አለኝ ይህን ወንዝ ይሻገር ይሆን አልሻገር ይሆን የጥርጥር ሲያድርብኝ ራዩ ቀጠለና ህዝቡ ሁሉ ተሻገረ ሲል ደስ አለኝ ህዝቡ ሁሉ ተሻገረ ሲል ቅዱሳንን ሁሉ ማለቱ ነው እናንተም ተሻገራችሁ ያሻግራል ያሻግራል እኔ ስለተሻገርኩ እንደኔ ከኔ ባሰ ሰው የለምና እኔ ተሻገርኩ እናንተንም ያሻግራል በዚህ አልቆመም አንድ ትልቅ ተራራ ላይ በዚህ ዓለም ያልታየሽ ትልቅ ቤተክርስቲያን ተራራ ጫፍ እዛ ወስዶ ካስገባም በኋላ ሄደ ሲለኝ ይሄንን የምስራሽ ቃል ይዤ መጣሁኝ በሄድኩበት ቦታ ሁሉ ይሄንን የማጽናናት ቃል እናገራለሁ ለእናንተም ማጽናናት እንዲሆን ነው እና አሁንም አገልግሎታችንን ቀጥለናል አንድ ደቂቃ ብቻ ነው ሙሉ ጊዜ ይሰጠኝ ነበር በድንገት ነው መጥቼ የነገርኩት የዛሬውን ማገልጋይ ጊዜ መውሰድ ይስማኛል ግን መልሽ ላላገኛችሁ ይችላል እንደው ብዬ ነው ድፍረቴ የመጨረሻው ጉዳይ ዛሬ አንድ ኩባያ በየቤታችሁ ላይ ጥዬ ሄዳለሁ ያ ኩባያ ኢየሱስ ክርስቶስ መንገድ ላይ ምጽዋት ሲለምን የሚያሳይ አንድ ኩባያ ስለናንተ ደህየው ይላል መንገድ ላይ የሚለምን ኢየሱስን አስቀምጣለሁ ያ ኩባያ ስሙ ምንድነው እናንተ ብፁዓን በኔ ቀኝ ተቀመጡ ተርቤ አብልታችሁኛል ተጠምቼ አጠጥታችኋል የምትል ኩባያ በየቤታችሁ አስቀምጡ ብዙ ስትረዱ እንደኖራችሁ አውቃለሁ በቤተሰባችሁ ብዙ እንደምታረጉ አውቃለሁ የዚህ በረከት ተካፋይ እንድትሆኑ አንድ ኩባያ አስቀምጣችሁ 1 ዶላር ብታስቀምጡ 1 ዶላር እስከ 6 ወር ድረስ አንድ በየሁዱ ብታስቀምጡ ደሞ መላቸዋሉ እናንተ አታስቀምጡ ለልጆቻችሁ ስጡ 1 ዶላር እዛሽ ኩባያ ላይ ትባረካላችሁ እነቴን ልንገሩ በተለይ ባሁኑ ኢትዮጵያ ኑሮ ላይ መድረስ ያስፈልገናልና ይሄን ልናገር ልቤ ቸኮለ እንደገና እነ ፓስተር እንደሻውና ቅዱሳንን ለማየት ልቤ ቸኮለ አንድ የተረዳሁት ነገር ነበር ያ የተረዳሁት እዚህ ሳለሁ በነበርኩ ጊዜ አብረን ስለምንኖር ነው መሰለኝ ልቤ የፍቅር ሙላት አልነበረው ዛሬ ማውቃቸውን ሳይ ልቤ በጣም ፈሰሰ በጣም ደስ አለኝ ማውቃቸውን ሳይ ወደ እንባ አመጣሁ እድሜ ሰጥቶኝ እናንተን ያሳየ እግዚአብሔር የተመሰገነ ይሁን አሜን ተስፋን ጌታ ይባርክ ክብር ለጌታ ይሁን ጋሽ ብራኑና ቤትም እንደዚሁ ይረዱ ነበር እርግጠኛ ነኝ ያው አሁንም ይረዱ ነውና ተመሳሳይ አገልግሎቶች እግዚአብሔር በሰው ልብ ውስጥ አድርጎ ያው ምድራችን ህዝባችንን የባረካችሁ ናችሁ ጌታ የተባረከ ይሁን ክብር ሁሉ ለሱ ይሁን እስቲ ለእግዚአብሔር ክብር እናምጣ እግዚአብሔር የተባረከ ይሁን አሜን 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 እግዚአብሔር ይመስገን ጋሽ ጌታውን ጌታ ይባርክ ኢትዮጵያ ውስጥ እሱ ያልተናገረውን ቤት አሰርቶ ያንን ቤት ቀደም ለሬስቶራንት ያለው ያከራይና ክራዩ በሙሉ ለእርዳታ ነው የሚሆነው ይሄ ቀላል አይደለም ጌታ ይባርክ ጋሽ ጌታውን ብዙ ዘመን ነው በዚህ ከተማ አብረን ያገለገልነው እግዚአብሔርን ስላንተ እጅጋር አመሰግናለሁ አሁን ጥቂት ማስተዋቂያዎችን ልናገር እንደምታቁት ሰሞኑን ትንሽ ከብዶን ነበር በእህታችን ዮዲት ወደ ጌታ መሄድ ግን ደግሞ አብረን ማዘን ብቻ ሳይሆን አብረን እየተጽናናንም ነው ቤተሰቡም ስለበረታ
ዚያሉት ብቻ ሳይሆን አገር ቤት ያሉትም የዮዲት ቤተሰቦች እየበረቱ ስለሆነ እግዚአብሔርን እጅግ አድርገን እናመሰግናለን። የቀብር ስነ ስርዓቱ የሚፈጸመው ነገ ጧት 10 ኤኤም ነው፣ በአራት ሰዓት ማለት ነው በእኛ ሀገር አቆጣጠር። ከሌሎች ሰዎችም ጋር ስለምንሰራ 10 ኤኤም ማለት 10 ኤኤም ነው። ስለዚህ ሁለቱም ፈረቃ ከከተማውም ሰዎች ስለሚመጡ ይሄ ቦታ ላይ በቃን ይችላልና ቀደም ብለን እንድንገኝ አደራ ማለት እንፈልጋለን። ሌሎቻችን መርዳት የምንፈልግ ብዙ ሰዎች ረድታችኋል፣ ግን መርዳት ለምትፈልጉ በፑሽፔ በኢትዮጵያ ኢቫንጀሊካል ቸርች ዌብሳይት ኦንላይን ላይ ስንገባ ያስራት ቦታ አለ። ነገር ግን ደግሞ የዮዲት መታሰቢያ እርዳታ የሚላለ የፊነራል ፈንድ እዛ ውስጥ ማድረግ እንችላለን። ያ ፈንድ ቀጥታ ወደዛ ነው የሚሄደው። በጎፈንድ ደግሞ የተደረገ ቢኖርም ሱቆይቶ የሚመጣ ነገር ነው። ስለዚህ አሁን የሚያስፈልገን ነገር ስላለ በፑሽፔ ደግሞ ብትረዱን በጣም ደስ ይለናል። እግዚአብሔር የተባረከ ይሁን። ይሄን ካልኩ በኋላ ደግሞ አዲስ ኪዳን ስለ ወንድማችን ምረተ አብ ሁላችንም ሰምተናል። ያልሰማችሁም ወጣት ልጅ ሀርታታክ አግኝቶት ነበረ፣ ግን ድኗል። እግዚአብሔር ይመስገን። ጌታን ባርኩ። እግዚአብሔር ይመስገን። ከእሱ ጋር በተያያዘ አሁን ሪከቨር እያደረገ ነው። የነበረው መሳሪያ ሁሉ ወልቆ በራሱ እየተነፈሰ ነው። ሆኖም ግን አሁን ቪዚተር መቀበል አልደረሱም። እዛ ደረጃ ሰዎች እየሄዱ ሲያነጋግሩ እየባሰበት ነው የሚሄደው እንጂ እየቀለለ ስለማይሄድ ባለቤቱ መልእክት ልካለች እና እግዚአብሔርን በእውነት ስለ እናንተ አመሰግናለሁ ብላለች፣ አመስግናለች። ሆኖም ግን አሁን ለጉብኝቱ ትንሽ ብትቆዩ በጣም ጥሩ ነው፣ ይደረስበታል ነው። ለእነሱ ጥንቃቄ የሚደረግ ነገር ስለሆነ በዛውም በጣም እንደው ባንሄድ ይመረጣል ለማለት ያህል ነው። እግዚአብሔር ይመስገን። ሌላ የመጨረሻ ማስታወቂያ እህታችን ልክ አሁን በዚሁ በእርዳታ ዙሪያ ማለት ነው ሊሊ ላኪዩት የሚባለው የዳውን ሲንድሮም ልጆችን ለመርዳት ያው ቪዥን ይዛ ተነስታ ነው እዚህ ጋር የምናየው ሲል ያው በዛ አቅጣጫ ትምህርት የምትሰጥ ሴት ናት እንጂ ሰው ጋብዛ እንግዳም ጋብዛለች። ፈንድሬዚንግም ነው። ፕሮግራሙ ሲያልቅ ይሄ ፎቶግራፍ ይወጣል። ቦታው የት እንደሆነ ደብል ትሪ ሆቴል ይላል። እሱም በኋላ ማግኘት እንችላለን፣ ግን እህታችንን ደግሞ ሰፖርት እንድናደርግ አደራ ለማለት ነው። እግዚአብሔር ይመስገን። ዛሬ የጌታን እራት ነው አብረን የምንወስደው። የጌታን እራት ከመውሰዳችን በፊት ግን የእግዚአብሔርን ቃል መስማት አለብን። ለምንድን ነው ይሄ የእግዚአብሔር ቃል ውስጣችን ስገባ አንድነታችንን የምናውጅበት? እግዚአብሔር በክርስቶስ የሰራልንን ስራ እያሰብን የጌታን እራት አብረን ለመውሰድ እንድንችል የእግዚአብሔርን ቃል እናስቀድማለን። ጌታ ይባረክ። የእግዚአብሔርን ቃል የሚያመጣልንን ወንድሜን ወደዚህ ጋብዘዋለሁ። የአሰምብሊ ኦፍ ጋድ ቤተ ክርስቲያን ዋና ፓስተር ነው። በዚህ ላይ ደግሞ በጣም በኢትዮጵያ በምድራችን በተለያየ ቦታ ዞሮ በጣም በጣም ያገለገለ የእግዚአብሔር ሰው ነው። እግዚአብሔር እጅ ያለበት ነው። ንጹህ የእግዚአብሔር ቃል መጥቶልናል። እንድንገናኝ ምክንያት ከሆነኝ አንዱ ጋሽ መኩሪያ ነው። የቴልሽ እዚህ ስላለሽ በጣም ደስ ይለኛል። እሱም የወንጌል ሐዋርያ ነው እና ይህ ሰው ወደ ከተማችሁ ይመጣል በፍጹም መቀበል አለባችሁ አሉን። ዛሬ ጠዋት በቃ ልዩ የእግዚአብሔር ቃል አብረን ሰምተናል። የእግዚአብሔር መንፈስ በመካከላችን አለ። ቃሉን ከሰማን በኋላ ወደ ጌታ እራት እንሄዳለን። እስቲ በኢሲዲ ሰላምታ ወልካም እንበለው። ክብር ሁሉ ለታላቁ ጌታ ለአምላክ ለእግዚአብሔር እናቀርባለን። አሁን ያጨበጨባችሁትን ጨምራችሁ ክብር ለሚገባ ጌታ ለእግዚአብሔር ክብር ይሁን። ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ላችኋለሁ። እንደምን አላችሁ? ሁላችንን ጠብቆ እኔንም ከሩቅ አገር አምጥቶ እናንተ በዚህ በሕይወት ኖራችሁ ዛሬ በእንደዚህ ሁኔታ እንድንገናኝ እድል ለሰጠን ለአምላክ ለእግዚአብሔር ክብር ይሁን። በመቀጠል ደግሞ ያው ቅድም ፓስተር እንደተናገረ እንግዲህ ጋሽ መኩሪያ ነው በደንብ የሚያውቁኝ። ረጅም የእግዚአብሔርን ስራ አብረን ሰርተናል እየሰራን ነው እና እሱን ሰምቶ እዚህ ያሉት ቤተክርስቲያን መሪዎች ፓስተር እንደሻም እንዳገለግል ሁኔታ ስላመቻቻችሁ እግዚአብሔር ይባርካችሁ ለማለት እፈልጋለሁ። የእግዚአብሔርን ሐሳብ እንግዲህ አብረን እንካፈላለን። እግዚአብሔር ዘንድ አጋጣሚ የለም። ዛሬ እግዚአብሔር የሚናገረን ነገር ይኖራል። እኛ የኢትዮጵያ ጉባኤ ጊደር ቤተክርስቲያን 6 ኪሎ አጥቢያ ነው ማገለግለው። ይሁድ 3 ፈረቃዎች አሉን። በጣም ጌታ እየረዳን ነው። በጣም ወንጌል እየሰፋ ነው።
ቀደም የነገርኳቸው ነበር በኢትዮጵያ ታሪክ ያው ታቃላችሁ ብዙ ቤተ ክርስቲያኖች ተነስተዋል ግን ምድራችን ላይ አንድ ያልነቀንበት ነገር አለ ግዜ ተጠብቆ ሁሉን የሚመታ ንፋስ ያልተመታ ቤተ ክርስቲያን የለም የኛም ቤተ ክርስቲያን በንፋሱ ተመተው ነበር ግን እግዚአብሔር እንደገና እድል ሰጠንና ተነሳን እና ያለፉትን 3 አመታት የመዘርጋ ዘመን ሆኖልናል ያለፉትን 3 አመታት በአጠቃላይ ወደ 413 ቤተክርስቲያን ተተክሏል አመና ብቻ በዚህ 2022 ላይ 203 ቤተክርስቲያን ተተክሏል በስድስት ኪሎ ጉባኤ እግዚአብሔር ቤተክርስቲያን በዚህ 2 አመት ከ400 በላይ ሰዎች ድነዋል በዚህ አመት 249 ሰው አጥምቀናል ይሄ እግዚአብሔር ምረት ነው እግዚአብሔር ዘንበል ሲል ሲያስብ እግዚአብሔር ስሙ ለዘላለም የተባረከ ይሁን እንግዲህ ዛሬ ደግሞ እግዚአብሔር በውስጤ ባስቀመጠው በእግዚአብሔር አሳብና በእግዚአብሔር ቃል አካፍላችኋለሁ አገለግላችኋለሁ በእኛ ቤተክርስቲያን ለማድ እንግዲህ ለማለት የፈለኩት ቃል ሲነበብ ተነስተን እንቆማለን እኛ ለቃሉ ክብር ማለት ነው መጽሐፍ ቅዱስ ያዝን መጽሐፍ ቅዱሳችንን እናወጣና ኢሳይያስ ምዕራፍ 40ን እናወጣለን ከአንድ ጀምሮ አጽናኑ ህዝቤን አጽናኑ ይላል እግዚአብሔር አምላካችሁ ለኢየሩሳሌም ልብ ተናገሩ የተቆረጠችበትን የተቀጠረችበትን ወራት እንደተፈጸመ አጥያቷም እንደተሰረየ ከእግዚአብሔር እጅ ስለ አጥያቷ 2 ጥፍ ደግሞ ተቀበለች ወደ እርሷም ጮሁ ቁጥር 3 የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በመድረ በዳ ጥረጉ ለአምላካችንም ጎዳና በብርሃ አስተካክሉ ሸለቆ ሁሉ ከፍ ይላል ተራራውና ክሮብታም ሁሉ ዝቅ ይላል ጠማማውም ይቃናል ሰርጓጉጡም ሜዳ ይሆናል የእግዚአብሔርም ክብር ይገለጣል ስጋ ለባሽም ሁሉ ባንድነት ያያዋል የእግዚአብሔር አፍ ይህን ተናግሯልና ንጉሳችን አምላካችን አባታችን እግዚአብሔር ሆይ እንደገና ዘመን ጨምረህልን እድሜ ሰጠህን ብዙ ጣውረዱን ካንስት በእናልፍ ህዝብ እስራኤል እንዳሉ ወጥመድ ተሰበረ እኛ ማመለጥን እንዳሉ ብዙ ወጥመድ ሰብረ እዚያስ ደረስከን ልጆች ዛሬ ባንተ ፊት አለን ሁላችን ያንተን ረዴት ያንተን መልካምነት ያየን ሰዎች ነን ብንናገር እግዚአብሔር ሆይ በጓዳችን ብዙ ታሪኮች አሉ ስለዚህ መልካምነት ክብር ምስጋና ታላቅነት ላንተ ይሁን ደግሞም አሁንም ተስፋችን አንተ ነህና ቃልን ልንሰማ በቀረልን ዘመን ልናከብር ፈቃድልን አገለግል ባንተ ፊት አለን በጌታ በኢየሱስ ክርስቶስም በዚህ ጊዜ ሕያው ቃልህን ቅዱስ ቃልህን ተናገረን ህዝብ ቃልን ማስተዋል እንዲችል እግዚአብሔር ጸጋ እንዲበዛላቸው እኔም ደካማ ባሪያ ቃልን መናገር እንዲችል ጸጋ እንዲደግፈኝ በክርስቶስ ኢየሱስም ጸልያለሁ ይህን የሚቃወም ክፉ አጋንንት በአየር ላይ የሚሰሩ መናፍስቶች የምድሪቱ ገዢ መንፈስ በኢየሱስ ክርስቶስም የተመታ ይሁን ከየራችን ላይ ይመታ በኢየሱስም ከአይምሮአችን ከመንፈሳችን ላይ በኢየሱስም የተገፈፈ ይሁን እነሆ ጌታ ሆይ ቃል እንደምናገር አመድ በነፋስ እንደሚበተን ይበተኑ ምክራቸው የፈረሰ ይሁን ቅጥራቸው የፈረሰ ይሁን በነጻነት ልንኖር ክርስቶስ ነጻ ወጣን ይላል ቃልና በነጻነት ጌታ ሆይ ቃልን እንድንሰማ በነጻነት እንድንሰግድልህ እንድናከብር በቀረልን ጊዜ ደግሞ በልውና በመገኘት ደስ እንድታሰኘን እንለምናሃለን ሁሉ ለስምህ ክብር ይሁን በኢየሱስ ክርስቶስ ጻድቅና ዘላለማዊ ስም ጸለይን አሜን ያምላካችን እግዚአብሔር ስም ለዘላለም ተባረከ ይሁን እንግዲህ ይህንን የነቢዩን ኢሳይያስ መጽሐፍን በመንመለከትበት ጊዜ ከምራፋ አንድ ጀምሮ በተለይ እስከ 39 የመጨረሻው ቁጥር ድረስ የእግዚአብሔርን ፍርድ የእግዚአብሔርን ቁጣ የእግዚአብሔርን ልቡን አዘን ስለ እስራኤል ይናገራል።
كزي بوهالاجن كزي مراف أربعة بوهالاجن إخزيابير بمس أنا نات كالو رزبو متى أصنانو إزمن أصنانو كالي بوهالا يمك قطعتوا إخزيابير تقطع تفرت إخزيابير قطع قطعتوا أندال في بجورو نجاروات بلو ما في توا يوم آيال لون الزمن إخزيابير دكمو قطر صوست لا ينكر ألف يمكت أمان بسوالا يالون هاتياتو عند تسرى كخزيابير الجمس لهاتياتو هلو لتتف عند تقبلج نقروات كالبو هلا أهون قتلون دزيلال يواج نقاري قال خزيابير منقر بمدربيدات رقو لاملاكا چنم قدانا ببرها استقاقلو شلقو هلو كفلال تراراوم سرقو تراراوم ناكروب تامولو سيكلال تماماو يكانال سرقو قطو ميدا يوانال قالوا بحالا يهولو يمي هونو قطرا مستلعي يكزياب هرم كبر يكلت أهل يلا آمين سيقال باشم باندنت يايوال من ناقر بهتكال وغنو چوي يكزياب هر كبر يكلت أهل آمين يكزياب هر يلبو أساب بيزبو مكاكل كبرون مقلتنو جمرا دام النهوانم ينورو بنبرو بزمن اكزيابير باللبت اكتبر باللبت ينورو نمبر سيطان كزا كبر نياوتات جو كزا كزي جمرو سو كزيابير اللونا كمجنيتو كوتابو هلا دام بجمرا ورقتلاي يراسات جون راقوت لمشفن قتل اندابجو سو زاري يراسون قلت لمشفن بزو منگروچن بزو نگروچن اتاقمال نگرگن يالك زيابير يسو هيوت كرچات استوها وهم بكرچات اندما يازنو لمولا يچل يسون هيوت مملات يمشلو سو كك زيابير غار ينور زند بكبرو بيلونا بمگنيت است ينور زند سلتفترا سو يسو هيوت مملات يمشلو يگزيابير اللونا كبر است سيون بيچان سلازي نو يقدموت اباتوچ داويت بيوتو ستملكتو مزمور 17 5 لاي إنه جن بصرك فيتنا يالله كبرين سايت أقبال الله يلا يداويت يلبوت أمات رابو كبرون مايتن منم ليلا نقروش سوي ميت أما نقر بينور سنبلتو سنتتتون دم ماي ركايا وقال يداويت أمات يداويت راب كبرون مايتن ترزي يلبو جوهتنا يلبو في اللاغوت اكزيابيرين كبر ماي سلهونه بزمانو اكزيابيرين كبر ياي يالفه ساونو ذا 33 لاي متملكتوت موسين يموسى صلوت دغمو كل اكزي كبرو مايت كل موسى اكزيابير بزو كبر اسايتوتال اكزيابير تغلطولتال اهونم كن يموسى چوهت باكهن كبرن اساين يميل نبر ذا 33 قطر 18 لاي ايه نو قدم اندالكواچو بسي مدر لاي يتفاو ليلا نگر آي دل عندما نن يوم سرطن غزب ناگن يهونال عندما نن يوم سو بيتن يومون يتا پولتيكا وست غبتن سلطان ماگن يتي چالال زاريگن سو ياتاو بسو هيوت يگود دلو ليلا نگر آي دل يكزابير كبرنو لزينو رومي مراف سوست لاي كلو آتياتن سرطوال يكزابير مكبل گولو آچوال يلا سوچنے گو دلا چو اگزیابیر کبر نو لزی نو سوچن من کب یہ تن کب زبزو بزو نگرو چمی آدھر گوت لیلا نگر بمادرگ یانن ہیوتا چو ان گلتا چو نمی شفنو یہ مسلا چو سوچ بزو نگر آدھر گالو سونے گو دلو کن اگزیابیر کبر زیابیر کبر بیوتو یم اللہ سو عرفو مکمتی چلال زیابیر کبر یم اللہ سو تیاکیو یم اللہ سال زیابیر کبر بیوتو نا بیوتو یا اللہ سو اگزیابیر من مایا ساتا ہوں لذين هاريا بولوس رومي راي سنناغر رومي مراف سمنتلاي لاندي عالي جو سايرا را سونا سالفو يسطن كسوغار اندت لون اگر آي سطن ميلان تلذي زاري سو كبر ملو امي آسبات چو سو سمو زرو منامنو منامنو كبر ملو لزاي مواماتا لزاي تالا لزاي تاقلا لسوغن كبر مونا يچل لسو كبرو يكزيابير اللون نا بسو يوتوست منور سلذي وغنو چوي كزيابير كبر بنيا هيوت في بيتا كريستيانا چين اندي نور زاري بكزيابيري نافقال بيزمو مكاكل لما نور كبرون لما قلت
የክብሩ መገለጫ ይቃዎች እኛ ነን የእግዚአብሔር የክብሩ መገለጫ ይሄ ቤት የቤተ ክርስቲያን ነው የቅዱሳን አንድነት ነው ብዙዎች በገንዘብ የኛ በሚሊየን የሚቆጠር ገንዘብ አላቸው በዛ እግዚአብሔር ክብር አይገለጥም የእግዚአብሔር ክብር የሚገለጠው በቅዱሳን ህይወት በቅዱሳን ጉባኤ በክርስቶስ ደም በተገዙት በተዋጁት ህይወት ነው የሚገልጠው እግዚአብሔር እግዚአብሔር ክብር ሲገለጥ ወገኖች ሆይ የማይፈታ ጥያቄ የለም የማይመለስ እንቆቅልሽ የለም ጌታ ኢየሱስ ክርስቶስ በነበረበት ቦታ ሁሉ ጥያቄ ይመለስ ነበር ዮሐንስ ወንጌል ምዕራፍ 2 ላይ በቃና ዘገሊላ ሰርግ ነበር ኢየሱስም በዛ ቦታ ነበር ይልና ወይን ጠጅ ባለቀባቸው ጊዜ ተነሶ ወደ ጓዳ ገብቶ ውሃን ወደ ወይን ጠጅ ቀየረ ይልና ክብሩንም ገለጠ ይላል ይህ ጌታ በቤታችን ካለ ጉልለቶቻችን የክብሩ መገለጫዎች ናቸው ጥያቄዎቻችን የክብሩ መገለጫ ናቸው አላዛር በሞተ ጊዜ አላዛር ሞቷል ብሎ ሲጮሁ ያላዛር መሞት እግዚአብሔር ክብር ይገለጥ ዘንድ ነው ያለ ብዙ ጥያቄዎቻችን ብዙ ነገሮቻችን ላይ ጌታ ካለ ጌታ ክብሩን ይገልጥበታል ስለዚህ የሚያስፈልገን እግዚአብሔር ክብር ነው ቤተክርስቲያን መታመረው ወብና ድንቅ መተሆነው ክብሩ ሲኖር መቼም አንዳንድ የምናረጋቸው ውበቶች ለኛ ናቸው ይጠቅሙናል ጥሩ ነው አንዳንድ ጊዜ ግን ዛሬ ሰው ራሱን የሚያታልለው ቤተክርስቲያን ውስጥ የተለያየ ዲኮሬሽን በማድረግ የተለያየ ዲም ላይቶች በማድረግ የተለያየ ጭሳጭስ በማድረግ ራሱን ለማታለል ይሞክራል ሰው እሱ ከኛ የተቻለ በፊልም ቤቶች ውስጥ አለ በጣም ሚሊየን ገንዘብ ያላቸው ማድመቅ የሚችሉ አሉ ግን ክብር የለም ዛጋ ፊልም ቤት ብትሄዱ እርኩሰት ነው ያለው ፊልም ቤት ብትሄዱ ራስ ምታት ነው አይታችሁ ፊልም ስትወጡ ራሳችሁን እያመማችሁ ነው የምትሄዱ ስለዚህ የቤተ ክርስቲያን ክብሯ ሌሎች ነገሮች ቢኖሩ ጥሩ ነው እሱ ግን ክብር አይሆንም ክብሩ የእግዚአብሔር ልውና በቤተ ክርስቲያን መኖር ነው ዛሬ ሰው ራሱን ያታለለ እግዚአብሔር ያለ ለማስመሰል የሚደረግ ብዙ ነገሮች አሉ የትኛውም ነገር ዛሬ እንደ እግዚአብሔር አገልጋይ እናገራለሁ እግዚአብሔር ቃሉን ውስጤ ስለሞላ የትኛውም እግዚአብሔርን ልውና የሚሸፍኑብን ቁሳቁስና የተለያየ ነገሮች በእግዚአብሔር ሰዓት የተበሉ ይሆኑ ሰው በዛ ይታለላል በዛ መታለል የለብንም ስለዚህ የእግዚአብሔር ቤት ክብሩ እግዚአብሔር መኖሩ ነው ልውና መገለጡ ነው ዛሬ የትኛውም ከኛ የተሻለ ፎቅ አለ ከኛ የተሻሉ ቤቶች አሉ ይህንን ቤት ግን ለየት የሚያደርገው ክብር ያለበት ቤት እግዚአብሔር ያለበት ቤት እንቆቅልሽ የሚፈታበት ቤት የሰው ህይወት የሚረሰርስበት ቤት እንቆቅልሽ የሚፈታበት ቀንበር የሚሰበርበት ቤት ሲሆን ነው እሱ ልዩነትን ይፈጥራል ዛሬ ታውቃላችሁ በዓለም ላይ አጥያት የበዛበት ሰዎች በጣም ወደ ዓለም ወደማይመለሱበት የክፋት ጥግ ይሄዱ ነው እዚህ ሁሉ ውስጥ የምታስፈልገው ቤተክርስቲያን ናት ክብር ያለባት ቤተክርስቲያን እዚህ ውስጥ ሁሉ የሚያስፈልጉ የእግዚአብሔር ሰዎች ናቸው ክብር ያለባቸው ክብሩ ተሸክመው የሚሄዱ እግዚአብሔር ከነሱ ጋር የሚንቀሳቀስ የቀደሙት አባቶች እኮ ክብር የተጠቀጠቁ ክብር የተሞሉ ጥላቸው ይፈውስ ነበር ጨርቃቸው ይፈውስ ነበር ዛሬ እግዚአብሔር ደከመ አልደከመም ዛሬ እግዚአብሔር አረጀ አላረጀም ዛሬ እግዚአብሔር ተቀየረ አልተቀየረም ዛሬም በሚያምኑት ህይወት ላይ ክብር ያስቀምጣል ከክብሩ የተነሳ ጥያቄ ይመለሳል ቀንበር ይሰበራል ስለዚህ ወገኖች ሆይ እርሱ ነው ዞር ብላችሁ መጽሐፍ ቅዱስን ስትመለከቱ እግዚአብሔር በክብር የመጀመሪያው የእግዚአብሔር ጉባኤ የነበረችው እስራኤል ናት የእግዚአብሔር ቤተሰብ የእግዚአብሔር ህዝብ የነበሩ ቅድም ክብሬ ይገለጣል ብሎ እግዚአብሔር እንደነገራቸው በተለያየ ጊዜ ክብር በመካከላቸው ገልጧል እግዚአብሔር የመጀመሪያ ህዝብ እስራኤል ከግብጽ ምድር ከወጡ በኋላ ከርኩሰት ከወጡ በኋላ ከባርነት ከወጡ በኋላ እግዚአብሔር በተራራ ላይ ለሙሴ በክብር ተገለጠ ዛሬ እዚህ ላይ ቆሜ አንድ ነገር ልንገራችሁ ብዙ ጊዜ ሰው ሁኔታ ውስጥ ቆሞ ኃጢአት ውስጥ ቆሞ ዓለም ጋር ተቀላቅሎ ክብር ለማየት ይፈልጋል እንደዛ ክብር ማየት አይቻልም
كبر ما يتم ياسفل لقو موتات كالم موتات تكنو موتات اكزيابير مكتل يا كبر عملاك اكزيابير سن كتل كبرو يقلت كبر لقيت هاي هون سلجي خوتو بوهلا زجاحات مرافع راتن سلاسة راتن عمبو ساكفر لاي ستانة بوندزينو ملو هارا سلاسة راتن عمبو هاي زتن اندي همونه موسي اندزيلان موسي عربا كاننا عربا لليت بزات رارا لاي نبره دا ستو ملكتو قطرا يسمنت لاي بتاعم زيغا يغاق ما تشوانن كفل ستانة بو اندان مياسرن كفل تاقين يالاج ان قال تاقين يالاج بترارا لاي يكزيابير بجمنا تقلت يكزيابير كبر جمنا بترارا لاي مت عيلنا موسى سيد موسى ودى جمنا وقبا عيلا مصاف كدوس حسلاسة سوستلعي نزيلال منوريا يزلال مملاكنا عيلا امين بلونا استمروري هون الله بكبر استمروري هون الله موسى كبا لزينو عيتت الرهو بلونا هنا كبرو سيقبا موسى زاقو يتو كارباك انبو هلا سيملس يموسى فيتي عبرا نبر فيتو ياسفرا نبر موسى فيتين كنيا ملس يلو نبر ازو اسرائيل مكنياتم يقويبتم بعالم سالنك وغنو شو وست سنهون بتلا يونيتا سنهون دبززن دكمن تسفا قرطن نوت علن كزيابير قاس سنهون جن فيتاتشن برتو حيل تمولتن سكا تمولتن نوت علن يهي يوتي هون اللي بي يسوس كبر لغي شاي هون سلزي يمجمرا بترارا لينو يتقلتو ولتن يا زسحاتا يمستلاين دزيلا القدرس منتلاي بمكاكلاتو عدرزن مقدس انسرو لن يالي لكزيابير لإسرائيل أهون إخيابير بس مو مدرك ما كاكل ما درف اللقى بترى على لا يقلت أنا بروح إخيابير بمسوي ما كاكل أدرالو سلذي ما در ياسر ولا نجسل كزاك تلا ست ملكاتو إخياب كمرافع مستنا أربان سس أربع ست ملكاتو دونقان تسرى ما در يا دونقان تسرى إندعنا إخيابير كبر ما توب زال يعرف آمين بلوسي إخيابير كبر بس مو ما كاكل تقلته فجزو مكاكل اكزيابير كبر متى امين يسوس يادنال كذابو هلا انجدي تملكتو ايه ازب اكزيابير ازب كبر بمكاكل اتشو بنبر اكزي ياسفرو نبر تواكتو ياشنفالو بيدو بثنگر هلو بالدل نبرو كبر اتشو اكزيابير نو تانيا اتشو اكزيابير نو حلق اتشو اكزيابير نو نقوس اتشو اكزيابير نو سيسرو اساكال اتشوال سواكو ياشنفالو Hallelujah! ስለዚህ እግዚአብሔር በመካከላቸው በነበረ ጊዜ የክብር ደመና በመካከላቸው ወረደ። ሶስተኛው ስትመለከቱ የእግዚአብሔር ክብር ተገለጠው ሰለሞን ቤተ መቅደሱን ሲሰራ ነው። ሁለተኛ ዜና ምዕራፍ 7 ላይ ሰለሞን ቤቱን ሰርቶ ከጨረሰ በኋላ ቤቱን ሰርቶ ከጨረሰ በኋላ የእግዚአብሔር ክብር መጥቶ ቤቱን ሞላው። ምራፍ 7 ሁለተኛ ዜና ምራፍ 7 አንብቡ የእግዚአብሔር ክብር ቤቱን ሞላው ይላል ከርቶ ከጨረሰ በኋላ እዚህ ቦታ ላይ ስታነቡ ከጊዜ ስለሌለን ሁሉን ዘርዘር አድርገን መናገር አልችልም እዚህ ቦታ ላይ ግን ስትመለከቱ ሰርቶ ከጨረሰ በኋላ ልክ መጸለይ ሲጀምር እንደዚህ ይላል ቁጥር 3 ላይ ሁለተኛ ዜና 7 3 ላይ እስራኤል ልጆችም ሁሉ اسات سورد يغزابيرم كبر ببيتو لاي سيايو سيهون ايو يايو نبر بوللوم لاي بغمباراچو بغمباراچو ود مدرم تدفتو سجدو ارسوم ملكام نو مرتوم لزلالم نونا بلو اغزابيرن امسغنو يلال لك سرتو سيقرس በቃ ቤት ሰርቼ ጨርሻለሁ ና አላለውም እግዚአብሔር ምን ያህል እግዚአብሔር ጉጉት እንዳለ የምታዩት ንክ ተሰርቶ ሲያልቅ እግዚአብሔር ክብር በጥቶ ቤቱን ሞላው አሜን አሜን መሰራት ይሆንልን አሜን መሰራት ይሆንልን እግዚአብሔር ምን ያህል ህይወታችን ሲሰራ ትዳራችን ሲሰራ ቤተክርስቲያናችን ሲሰራ سنያያዝ ምን ያህል እግዚአብሔር እንደሚመጣ ታቃል ታያላችሁ እኔ በጌታ ፊት ቅርታ አድርጉልኝና የኖር ያለው አገልግያለሁ ስለአገለግልኩ ያየሁትን እነት መካድ አልችልም
31 ዓመት እግዚአብሔር እርቶ ጌታን አገልግያለሁ የኛ ህዝብ ችግር ምን እንደሆነ ታውቃላችሁ በጸሎታችን በመናችን እግዚአብሔር ለማምጣት እንሞክራለን ጠርተን እናመጣው መልአክ የለንም መምጣትና መሄድ ካስፈልገ እኛንን ወደ እነሱ ምን ሄደው ወደ አሳቡ ነገር ግን እግዚአብሔርን ፈቃድ ካደረግን እግዚአብሔርን ፈቃድ ካገለገልን እግዚአብሔር ራሱ ይመጣል ፈቃዱንና ቃሉን ባደረግን ቁጥር እግዚአብሔር ከኛ ጋር ይሆናል አሜን ክብር ለእግዚአብሔር ይሁን ስለዚህ የመጀመሪያ የሚጀምረው መገንባት መሰራት መያያዝ ነው ከዛ በኋላ ጸሎታችሁ በታለው አምልኮው በታለው እኛ ከተያያዝን ቀጥላችሁ ተመለከቱ ሁለት ከዛ ይሄ ተሰራው ቤት ደግሞ መጻፍ ያገ ላይ ቤቱ ፈረሰ ኢኮኖሚ የሰለሞን ቤተ መቅደስ በፈረሰ ጊዜ እግዚአብሔር ደግሞ ናገን አስነሳ ያ ህዝብ ቤቱ ፈርሶ ከምርኮ ከተመለሱ በኋላ ሰው ሁሉ ስራ ላይ ነው የሚያተኩሩ ስራ መስራት ጥሩ ነው ስራችን ውስጥ ጌታ ከለለ ግን ክሳራ ይሄ ህዝብ በጣም ስራ አለም በባርነት በችግር ነበሩ በስደት ነበሩ አሁን ሲመጡ ስራ ላይ ሲዘረጉ ሁሉ ሰው ይሰራል ሁሉ ሰው ይሮጣል እግዚአብሔር ቤት ምን የሚያስብ የለም ምንም ነገር ስለቀደመው ስለስርዓት ስለቀደመው የሚታሰም ነገር አልነበረም ያ በሆነ ጊዜ እግዚአብሔር አላቸው እስቲ እዩ ተመልከቱ ራሳችሁን አላቸው ብዙ ዘራችሁ ጥቂት አጨዳችሁ በላችሁ አልጠገባችሁ ለበሳችሁ አልሞቃችሁ ደሞዝ የሚቀበል ሰው ቀዳዳ ኪስ ውስጥ እንደሚጨምር ትንሽ ቆይቶ የለም። የለምን እንደሆነ ታውቃላችሁ እኔ ፈልኩበት። ቤት የፈርሶ በአማሬ ቤት ውስጥ መቀመስ ለየተቀመጣችሁ ስለሆነ ነው አላችሁ። ስለዚህ ምን አድርጉ ወደ ተራራ ውጡ እንጨትንም ቁረጡ ቤቴም ስሩ እኔ በዛ አከበራለሁ ብሎ ስትመለከቱ ቀጥላችሁ ምራፍ 2 ላይ ቤቴን ስሩ ካለ በኋላ ይሄንን ቤት እኔ በክብር እሞላዋለሁ አለ። አሜን ክብር ለእግዚአብሔር ይሁን ቀጠለና የኋለኛው ቤት ክብር ከመጀመሪያው ቤት ክብር የሚበልጥ ነው አለ። እኛ ወገኖች ተመልከቱ ስንከፋፈል ስንለያይ ቀድም እንዳልኳችሁ አያምርብን በእግዚአብሔር ቤት ውስጥ እንደዚህ አያምር። ሁለተኛ በትሚከፋፈልና በሚለያይ ህዝብ መካከል እግዚአብሔር ክብሩን አይገልጥም በፈረሰ ነገር ውስጥ አይገልጥም። መፍረስን የሚወድ ሰይጣን ነው እግዚአብሔር መሰራታችንን ይፈልጋል። የተሰራ አገር የሚገነባ ቤት የሚገነባ ኑሮ ነው የሚፈልገው እግዚአብሔር ሰይጣን ስራ ማፍረስ ነው። ነገር ግን የዳብሎስን ስራ ሊያፈርስ እግዚአብሔር ስለተገለጠ ትዳርን ሊያፈርስ ኑሮን ሊያፈርስ ጤናን ሊያፈርስ የወጣ የፈረሰ ይሁን። ስለዚህ ተነሱና ስሩ ስል ተነስተው መስራት ሲጀምሩ እግዚአብሔር አንደኛ እንደዛ አላቸው። አሁን ቤቱን ለመስራት መሰረት ድንጋይ ካስቀመጣችሁበት ቀን ጀምሮ ልብ አድርጉ አላቸው። ቀኑን ልብ አድርጉ ሰማይን ገና ይህል በጎተራ አለህን? በለሽ አላፈራምን? ወይን አላፈራምን? ያለን እኔ ግን ከዚህ ቀን ጀምሮ ባርካቸዋለሁ አለ። ስለዚህ ሰው ወደ ወገኖቹ ተነስተው እግዚአብሔር አሳም መስራት ሲጀምር የእግዚአብሔር አሳም ማገልገል ሲጀምር የእግዚአብሔር በረከት ይመጣል። ስለዚህ ወገኖች ሆይ እግዚአብሔር በረከት የእግዚአብሔር ክብር የሚገለጠው በሚያያዝ አብሮ በሚሰራ ነው። እንግዲህ በብሉይ ኪዳን እግዚአብሔር በተራራ እግዚአብሔር በብሉይ ኪዳን በድንኳን እግዚአብሔር በብሉይ ኪዳን በቤተ መቅደስ በአዲስ ኪዳንስ እንመለከት የእግዚአብሔር ቃል እንደሚናገር የእግዚአብሔር የክብሩ ማደሪያዎች እኛ ነን። አንደኛ ቆሮንቶስ 3:16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንደሚኖርባችሁ አታውቁንም ይላል። እኛ የእግዚአብሔር ቤተ መቅደስ ነን። እኛ የእግዚአብሔር መንፈስ ማደሪያዎች ነን። ህይወታችን መገንባት አለበት። ህይወታችን ለእግዚአብሔር መስተካከል አለበት። የልባችን መስተካከል አለበት። ጎባጣው ወገኖቼ ማን ነው? ተራራው ዝቅ ይበል፣ ሸለቆው ከፍ ይበል። ይሄ ሁለት አስተሳሰብ አለ በክርስቲያኖች ውስጥ። አንዳንዶቹ ምንም በእግዚአብሔር ቤት እንደማይጠቅሙ በቃ ሁሉ የነሱ ድል ፋንታ መጨረሻውን በርዳይ ተቀምጦ መውጣት እንደሆነ ራሳቸውን ያስባሉ። አንዳንዶች ደግሞ እኛ ከኖርን እኛ ከለለን ምንም ነገር አንሆንም እኛ ይበላይነን ብሎ ያስባሉ። ይሄ ሁለቱ ስተት ነው። ያኛው ትቢት ነው፣ ይሄ ራስን ማዋረድ ነው። ትክክለኛ ፖዚሽን ላይ ስንሆን ክብር ይመጣል። አሜን ሃሌሉያ። እኛ
ተራ ሰዎችም አይደለንም ደም የፈሰሰልን ሰዎች ነን እግዚአብሔር በእኛ ቢሰራ አምላክም አይደለንም ሰው ነን አንዳንዶች ትንሽ በእግዚአብሔር ህይወታቸው ሲሰራ አምላክ መሆን ይፈልጋሉ እነሱ ሰው አይነካቸው ምን አይላቸው አይላሉ ሞባይል አይዙ ሞባይላቸው ሰው ይዝላቸዋል ምናምን ካላያችሁ ገና ታያላችሁ እኛ አይተናል በጣም እኛ አይተናልና በቀደም ይሄን ለመናገር እንኳን አስቤ አይደለም ትንሽ ለትምርታችሁ ስለሚጠቅም ነው አውሮፓ አንድ ነገር ነገሩኝና አውሮፓ ላይ አገልጋይ አንድ ሁሉ ግዜ አውሮፓ እየተመላለሰ የሚያገለግል አንድ ፓስተር አለና አሁን ኮንፈረንስ አዘጋጅ ኮቪድ በፊት ኮንፈረንስ አዘጋጁና እባክህን አሉት አንድ አገልጋይ ይዘልና ይሻለ ከዛ እንደገና ቤተክርስቲያን ሽማግሌ ደወለና ይዘህ የምትመጣልን አገልጋይ አለ ስምም ይጠራ አለ ከዛ በኋላ ፓስተሩ ባይገባው ይሻለ ከዛ በኋላ ደወለና አገኘ አዎ አገኘዋል ከዛ በኋላ እንደዚህ ምን እንደዚህ ሰው ነው ኢንቪቴሽን ላኩ ኢንቪቴሽን ተላከ ሄዱ ከሄዱ በኋላ አንድ በጣም የሚያምንበት አንድ አገልጋይ ይዞ ሄደ ፓስተር ማለት ነውና ልክ ሄዶ ተቀብሎ ኮንፈረንስ ሰዓት ሲደርስ አሁን ወደ ኮንፈረንሱ ሲሄዱ እንግዲህ ፓስተር አለ እኔ የቤተክርስቲያን ሽማግሌዎች እንደዚህ ብሎኛል ስም የሚጠራ ሰው አንጣሉኝ እኔ ግን በዚህ ነገር ስለማላምን አመንቴን አምጥቻለሁ እንግዲህ ጌታ እንዳደረገን እና እንሆናለን አለ ከዛ በኋላ ልክ ቤተክርስቲያን አገልግሎት ሄዱና ያኛው ፓስተር ወደ ቸርች ስብከት ላይ ወጣ እኔ አለ እኔ ያው እንደውም ምን አይነት አገልጋይ እንደምትፈልጉ የተነገረኝ አሁን ነው እና የናንተ ህዝብ ስም እንዲጠራ እንደምፈልግ ገብ ሰምቻለሁ ስለዚህ የቤተክርስቲያን ዋና ጻፊ እዚህ መካከለ አለ አለ አዎ ተነስና ሄደ መስገባን ጣልኝ ስም እጠራለሁ አለ ስለዚህ ወገኖች ሆይ አንዳንድ ጊዜ ለመድከም ለለለብን ነገር እንደክማለን ይሄ ጥሩ ነው እነዚያ ነገሮች ሊኖሩ ይችላሉ አልቃወም ትክክለኛ ከሆነ ክርስቶስን የሚያከብሩ ከሆነ ነገር ግን እንደዛ አለ ያኛ ሁለተኛ ሰው ደግሞ ወጣና በተራው እንደዚህ አለ ስም የሚጠራን ጧላጅ ነኝ እንግዲህ የሰው ስም የሚጠራ አላቅም የክርስቶስን ስም የሚጠራ ግን አምጥቼላቸዋለሁ ስሙ ከስሞች ሁሉ በላይ ነው አሜን ሃሌሉያ እሱ ስም ሲጠራ ታሪክ ይቀየራል የሱ ስም ሲጠራ እንቆቅልሽ ይፈታል የኛ ስም የኔ ስም ምንም ብትጠሩ እዚህ ላይ ብትጽፉ ነገሮችን አይቀይርም ግን የሚሰብከው የማመልከው የማገለግለው ጌታ ስሙ ሲጠራ ጋንቶች ይመታሉ ስሙ ሲጠራ በሽተኞች ይፈወሳሉ ሃሌሉያ ስለዚህ ይህንን ስም ነው ተሸክመን መሄድ ያለብን ይህንን ህይወት ነው ልንኖር ያስፈልጋልና መጽሐፍ ቅዱስ እናንተም ቤተ መቅደስ ናችሁ ክርስቶስን ተቸክመን ነው ምንድነው ለብቻችን ቤተ መቅደስ ከዛስ እንደገና ደግሞ ያው ድንጋይ ናችሁ ይላል ድንጋይ ነን ተገጣጥመን የእግዚአብሔር መንፈስ ማደሪያዎች እንሆናለን የእግዚአብሔር መንፈስ ማደሪያዎች ነው ምንሆነው ጴጥሮስ ይሄን ነው የሚለው እንደ ያው ድንጋዮች ሆነን ተገጣጥመን አንደኛ ጴጥሮስ ምዕራፍ 2 ላይ እናንተ እንደ ያው ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ መንፈሳዊ ቤት ለመሆን ተሰሩ መሰራት ያስፈልጋል ክብር ለማየት አላማ ካለን እንሰራ ወገኖች ግድ የለም ይሄ የምታምሩት ምንም በዚህ ሀገር ያለው ለድንጋይ ይሰራ በሀገራችን ያለው በድንጋይ ነው የሚሰራ ድንጋይ የሚሰራው ስትመለከቱ ድንጋይ ሲወጣ አንዳንዱ ጎባጣ አንዳንዱ ጠማማ አንዳንዱ የሚጎረብጥ ግን ትክክለኛ ናጽ ይመጣና ብልት ብልቱን እየመታ ያስተካክለዋል ከዛ በኋላ አሁን ከዚህ ከሌላ ጋር ተገጣጥሞ ለመኖር ድንጋይ አይቸገርም ዛሬ ብዙዎቻችን አብረን ለመኖር አብረን ለመቸገራችን ምክንያት ምን ነው ታቃለ ከኛ ላይ ያልተቀረፈ ነገር አለ ድፍረት ቢሆንም እውነተኛ እግዚአብሔር ቃል ስለሆነ እናገራለሁ ተድደት ዳራዎቻችን ማንንመቸው ጎባጣ ነገራችን ከኛ ላይ ስላልተነሳ ለቤተ ክርስቲያን አገልግሎት ለምእመናን አብረን ንብረት ማንንመቸው ጎባጣ ነገር ስላለ ነው ዛሬ አንድ በረከት ልባርካችሁ ይሄው የሚጎዳችሁ የሚሰብራችሁ ሳይሆን የሚያስተካክል እግዚአብሔር እጅ ያገኛችሁ ለቤታችሁ ውብ ለትዳራችሁ ውብ ያማረ ቤት ያማረ ትዳር ያማረ ቤተ ክርስቲያን መሆን የምትችሉ ያምላክ እጅ ይስራችሁ በኢየሱስ ስም ስለዚህ በእግዚአብሔር እጅ የተሰራ ድንጋይ ከድንጋይ ጋር እንደሚገጣጠም ስንቀጣጠማለን ጌታ ኢየሱስ ክርስቶስ 3 ዓመት ተኩል ደቀ መዛሙርቶቹን እየሰበሰበ እየጠረበ ዳናጺ ጳውሎስ እንዳለ እየጠረበ እኛ ከኛ መካከል ማን ነው ታላቅ እየጠረበ ከዛ በኋላ መጨረሻ ላይ በቃ ድንጋዮች አርጎ ሄደ
ልክሴድ ሐዋርያ ሥራ ምዕራፍ 2 ላይ ተሰብስቦ በአንድ ልብ ሆኖ መጸለይ ጀምሯን ቤት አለ እንግዲህ በቅነስ ተሰርቷል አሁን አሜን በሉሲ የክብር መገለጫ አለ አሁን ጥቂቶቹን ካን ቢሆኑ ተጋጣጥመዋል ሲገጣጥሙ ደሞ ክብር ሲሞላ ዓለምን መቀየር ይችላሉ በኢየሱስ ክርስቶስ ምን እናገርባቸዋለሁ ከተማን መቀየር የሚችል እግዚአብሔር ክብር እንዲመጣ ከተማን መፈወስ የሚችል እግዚአብሔር ክብር እንዲመጣ የምትያያዙ የምትዋደዱ የእግዚአብሔር ልጆች እግዚአብሔር ያድርጋችሁ ስንያያዝ ከተማን የሚቀይር ክብር ይመጣል ወገነ እኛ ሳንቀየር ክብር ከኛ መካከል ሳይመጣ ያቆደኛ እየመጣ ነው ድሮ ባገር ቤት በገጠር ሳት ሲነሳ ገጠር ያሉ ሰዎች ምን አደረጋሉ መሰለ ሳት ያቃጠለ ሲመጣ ቤታቸው አሁን ያለ ወደ ቤት ያቃጠለ ሲመጣ እነሱ ግን የሚያደርጉት ከዚህ ሳት ለቁሳሉ ሳቱ ያቃጠለ ወደዛ ጋር ሲሄድ ሳቱ አይደርስባቸው አሁን ያለም አጥያት እየመጣ ነው ያለም ክፋት እየመጣ ነው ወደ ቤታችን እየመጣ ነው ወደ ልጆቻችን እየመጣ ነው እኛ ግን ከዚህ ጋር ያለምን ክፋት የሚያስወግድ ያለምን ርኩሰት የሚያስወግድ የእግዚአብሔር ልጅ ኢየሱስ ክርስቶስ ክብር በእኛ ቤት በእኛ ኑሮ በእኛ ትዳር ይገለጣል እሱ ሲገለጥ አይመጣም አንደፈርም በየትኛውም ዘመን እግዚአብሔር ህዝቡን የሚያኖር ህዝቡን የሚጠብቅ ህዝቡን የሚያከብር እግዚአብሔር ነው ማንን እንደተወ እግዚአብሔር ይተዋል ማንን እንደጣለ እግዚአብሔር ይጣላል እግዚአብሔር የታመኑትን አብሮ የኖሩትን በክብር አብሮ መካከላቸው የኖረ ስሙን ያስከበረ አምላክ ነው የክብሬን ቤት አከብራለሁ ያከበሩኝን አከብራለሁ ያለ ጌታ ነው ክብር ለገናና ስሙ ይሁን ስለዚህ ሲገጣጠሙ ክብር ለጌታ ይሁን ካጨበጨብን ለጌታ ሞቅ አድርገንና አጨብጭብ ልክ ሲያያዙ አንድ ሲሆኑ መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 1 ላይ እንደዚህ ይላል ቃሉም ሥጋ ሆነ ጸጋንና ሁነትን ተመልቶ በእኛ አደረ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ቁጥር 16 እኛ ሁላችን ከሙላቱ ተቀበለን በጸጋ ላይ ጸጋን ተሰጥቶናል ሕግም በሙሴ ተሰጥቷል ጸጋና ሁነት ግን በኢየሱስ ክርስቶስ ሆነ ጸጋና ኩነትን ተሞልቶ በእኛ አደረ አሜን በሉስ ይሄ ኢየሱስ ክርስቶስ ከአብ ዘንድ ያለው ክብር በመካከላችን ቤተ መቅደስ ይሁን መጥቶ ያድራል ከዛ ቀጥሎ ስትመለከቱ አንድ ሆኖ መጸለይ ሲጀምሩ ድንገት እንደዚህ ይላል ሁሉ ሐዋርያ ሥራ ምዕራፍ 2 ላይ ባለ አምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምጽ ወጣ ተቀመጠባቸው የነበሩትንም ቤት ሞላው እንደ እሳት የተከፋፈሉትም ልሳኖች ታዩአቸው በእያንዳንዳቸውም ላይ ተቀመጡባቸው በሁሉም መንፈስ ቅዱስ ሞላባቸው መንፈስ ይናገሩ ዘንድ እንደሰጣቸው በልሳን በሌላ ልሳን ይናገሩ ጀመር አለ ክብር ለጌታ ይሁን መንፈስ ቅዱስ መጣ በመካከላቸው ሞላ ይላል ቤቱ ሞላ ሲቀንጆቻቸውን ከፋርጉ ምንም ሌላ ተስፋ የለንም ሙላታችን አንተ እንድትሆን ክብራችን አንተ እንድትሆን መንፈስ ቅዱስ በሙላት በዚህ ጉባኤ ተገለጠ ጌታ ኢየሱስ በሙላት በዚህ ጉባኤ ተገለጠ በእያንዳንዱ ሰው ቤት ይወት ተገለጠ ክብርን ይገለጥ ዘንድ ማዳን ይገለጥ ዘንድ በክብር እንድትገለጥ እንጋብዛለን ክብር ለጌታ ይሁን ስለዚህ ወገኖች ሆይ ሲያያዙ አንድ ሲሆኑ መንፈስ ቅዱስ ወረደባቸው የእግዚአብሔር ክብር ቤቱን ሞላ ከዛ ቀጥላችሁ ተመለከቱ በክብር ነው የሄዱት ቅድም እንዳልኩኝ እግዚአብሔር ከጥላቸው ጋር እየሰራ እግዚአብሔር በጨርቃቸው እየፈወሰ በገቡበት ከተማ እግዚአብሔር ታምራት ያደረገ የእግዚአብሔርን ድንቅ ሥራ ያለ ያዩ በመካከላቸው ችግረኛ እስከማይኖር ድረስ የእግዚአብሔር ባለጠግነት በቤታቸው በብረታቸው እየተገለጠ ነበር የኖሩት የመጨረሻ ይሄንን ቃል ለአንብብና ለጨርስ ሁለተኛ ቆሮንቶስ 3 ላይ ጌታ ግን መንፈስ ነው የጌታ መንፈስ ባለበት በዛርነት አለ እኛ ሁላችንም በማጋረጃ የማይከደን ፊት የጌታን ክብር እንደ መስታወት ያብለጨለጭን መንፈስ ከመሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን አሜን ህይወታችን የጀመረው ክብር ከክብር ወደ ክብር ከድል ወደ ድል አሜን በሉስቲ የእግዚአብሔር ክብር ይገለጣል ጣላት ይስማ እግዚአብሔር ክብሩን በእኛ ህይወት ይገልጣል እግዚአብሔር ክብሩን በእኛ ቤተክርስቲያን ይገልጣል የኛ ድርሻስ መሰራት መያያዝ ልባችንን ማስተካከል
زكيبل ترهراو زكيبل سرقواغوتو كفيبل تككلين يايون بسانك زي كبر يمتال كبر ودى بيتا اتشو يمتال كبر ودى اقلقلوتا اتشو يمتال كبر ودى لجوتا اتشو يمتال دينغت كبر ياغي نياتشوال يكزيابير كبر ياغي لووت اتشوال يابك ادمو زمن يازا اتشو يكزيابير كبر جوتا اتشنن يزا اتشوال يقلت ابا اتشوال زيابير سقاون يابزال لاتشو سمانون قال اغزابير يبارك لن بيسوس كرستوس مكرمو قطو لو يالا زمن يكبر زمن يهون يدل زمن يهون كبرون امتايو سوچ يادرگاچو بيسوس سم آمين هاللويا اي بكام لزي گيتا استي لزي گيتا بأونت ايهنو مياسفل لكن يكزيابهير كبر يكزيابهير مكينيت آمين زيابهيرين انباركو اللين يكيتا راتي من نوستبت غاش كيتاون زاريس لكي كوفيد تناغرو اللي غاش كيتاون كا كوفيد بوالانو اندزي عينيت يكيتا رات يتزقاتشو بفيتو اللاچن مهدن نبرة تاك ادتو نبر لولوسو آونجن يتاشيغي هبستناس اوانو እንግዶች ካላችሁ ላታቁ ስለምትችሉ መናገር አለብኝ በዚህ ቃ ውስጥ ህብስትም አለ ጽዋም አለ ከላይ የምታዩት ነጩ ህብስት ነው መጀመሪያ ህብስትን ወስዳለን ከዛ በኋላ ደግሞ ሁለተኛ ሽፋን ይከፈትና ጽዋው ደግሞ እዚህ ውስጥ አለ ማለት ነው ስለዚህ የምንወስደው ደግሞ እዚህ ጋር በዚህ በኩል ያላችሁ እዚህ ጋር አለ በዚህ በኩል ደግሞ ያለን ከፍል ለፊት አለ ከኋላም ያላችሁ በግራና በቀኝ ተዘጋጅቷል ሁላችንም ወስደን እንቀመጣለን ከዛ በኋላ በጋራ አብረን እንወስዳለን እግዚአብሔር ይመስገን አሜን እስቲ ግራ ቀኙን አይታችሁ የቱ ቀርበኛል ብላችሁ ቀስ ብለን ወስደን እንቀመጣለን ማለት ነው እግዚአብሔር ይባርካችሁ እግዚአብሔር ሆይ ስለመጣልን ቃል እናመሰግናለን አንተ የምትፈልገውን ነግረህናል አንተ የምትወደውን ነግረህናል ከኛ የምትጠበቀውን ነግረህናል መታዘዝን ከቃል እንድንማር እርዳን ይሄንን ስጋና ደም በመውሰድ እንድናከብር በድፍረት እንዳናደርገው ራሳችንን በመመርመር እንድናደርገው የድፍረት አጥያት እንዳይገዛን በኢየሱስ ስም እንጸልያለን ክብሩን ሁሉ አንተ ውሰድ በጌታ በኢየሱስ ስም አሁን መተን መውሰድ እንችላለን ከፊት ያላችሁት እግዚአብሔር ተባረከ ይሁን እጃችሁ ላይ ያዝነው ህብስት
በጃችን ላይ ያዝነው ይሄ ጽዋ የእግዚአብሔር ፍጹም ፍቅር ምልክቶች ናቸው። ያምላካችን ፍጹም ፍቅር እንዲህ ነው የወደደን ነፍሱን ለኛ በዛ አድርጎ በመስቀል ላይ እስከ መስጠት ድረስ የተወደደንን። ሃሌሉያ። የተረሳን የተተውን በመስለን የጠላትን ውሸት ገልብጠን የእግዚአብሔርን ሐሳብ እንድንረዳ በእምነት የወሰድነውን ያመነውን ጌታ በእምነት የጠጣነውን ደም በእምነት የበላነውን ሥጋ አሁን ደግሞ በተጨባጭ ይሄን ህብስትና ይሄንን ጽዋ አብረን በመውሰድ በመስቀል ላይ የተሰራልንን ሥራ እንመሰክራለን። ክብር ሁሉ ለጌታ ይሁን። ሐዋርያው ጳውሎስ ለቆሮንቶስ ቤተክርስቲያን የጻፈውን ከመልእክቶቹ ምዕራፍ 11 ቁጥር 23 ን አነባለሁ። አስቀድመን ህብስቱን ከዛ በኋላ ደግሞ ጽዋውን እንወስዳለን። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዛች ሌሊት እንጀራን አንስቶ አመሰገነ። ቆርሶም እንካችሁ ብሉ፣ ይህ ስለእናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። ይሄ ስለኔ የተቆረሰው የጌታዬ ሥጋ ነው ብለን ህብስቱን እንወስዳለን። ይሄ ስለኔ የተቆረሰው የጌታዬ የኢየሱስ ክርስቶስ ሥጋ ነው። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደመ የሚሆን አዲስ ክዳን ነው፣ በተጣጣችሁ ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ሁላችንም ይሄ ለኃጢአቴ ይቅርታ ይፈሰሰልኝ የጌታዬ የኢየሱስ ክርስቶስ የአዲስ ክዳን ደም ነው ብለን እንወስዳለን። ይሄ ለኃጢአቴ ይቅርታ ይፈሰሰልኝ የጌታዬ የኢየሱስ ክርስቶስ የአዲስ ክዳን ደም ነው። እግዚአብሔር የተባረከ ይሁን። ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። እስቲ ሁላችንም በእግሮቻችን ቆመን የጌታን ሞት አውጃለሁ በሉ አንድ ላይ። የጌታን ትንሣኤ አውጃለሁ እንበል። ምስክሮች ነን፣ ጌታ ለሰራው ሥራ ምስክሮች ነን። አንድ ላይ እንጸልያለን። ፓስተር ወደዚህ ትመጣለህ። ክብር ሁሉ ለታላቁ ለጌታ ይሁን። ጆቻችሁን አንሱ። አጭር ጸሎት አብረን እንጸልያለን። ያው ሰዓት ብዙ ጊዜ ከዚህ በላይ መሄድ ስለማይቻል ከፍ አድርጉ ጆቻችሁን። ወገኖቼ እንደ ዳዊት ክብር ተጠምታችኋል? ርቧችኋል? በቃ እኔም ብጠግበው ክብርን ሳይ ነው። ሙሴ እባክህን ገንዘብ ስጠኝ አለ። እባክህ ሌላ ነገር ስጠኝ አለ። እባክህን ክብርን አሳይ። ጌታ ሆይ ዛሬ ጠይቀሃለሁ። ከዚህ ቅዱስ ማዕድ ተካፍለናል። ይሄ ጽዋ የበረከት ጽዋ ነው። ይሄ ጽዋ የምሕረት ጽዋ ነው። ይሄ ጽዋ የፍቅር ጽዋ ነው። በጌታ በኢየሱስ ክርስቶስ ስም የልጁ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏልና በማወቅ ባለማወቅ ክብርን ያልተጠማንበት አሳብን የተጋፋንበት ለሰው ክብር ለራሳችን ክብር የኖርንበትን ዘመን ይቅር እንድትለን እኔ ለምናሃለሁ። ምሕረት ያስፈልገናልና ምሕረት በእኛ ላይ ይሁን።
ጌታ ሆይ ለቤታችን መጎሳቆል እግዚአብሔር ሆይ ምክንያቱ እኛ ነን ክብር ያለህ ቤታችን የተለየ ቤት ነው ከሰፈር የተለየ ቤት ነውና ቤታችን የክብር ቤት ህይወታችን የክብር ህይወት ቤተክርስቲያናችን የክብር ቤተክርስቲያን መሆን ሲገባት በእኛ ምክንያት በእኛ ጉልበት እግዚአብሔር ሆይ እነሆ ክብሪ በመላእክት ያልተገለጠበትን ምክንያት ይቅር እንድትለን እንለምናለን ትናንት ክብሬን የገለጥከ መልአክ ዛሬ አልተቀየርክም ዛሬም አልሰለቸህንም ዛሬ በክርስቶስ ኢየሱስ ደም በፈሰሰልን ደም ከኛ ጋር ለመሆን ክብርን መግለጥ ተወዳለህና ይሄ ደም በኢየሱስ ክርስቶስ ስም አጥቦ ያንጻን ይሄ ደም ይቀድሰን ከዚህ ጊዜ ጀምሮ እግዚአብሔር በማወቅ ባለማወቅ የሰራናቸው ኃጢያቶች አንተን ያልፈለግንበት ላንተ ያልኖርንበትን ሁሉ ይቅር እንድትለን ከዛሬ ቀን ጀምሮ ህይወታችን የክብር ህይወት አገልግሎታችን የክብር አገልግሎት ቤታችን የክብር ቤት እንዲሆን በኢየሱስ ክርስቶስ ምን እጸልያለሁ ክብራችን ይሆንክ ኢየሱስ በእኛ ህይወት እንድትታይ ክብራችን ይሆንክ መንፈስ ቅዱስ በመላእክት በእኛ ህይወት እንድትገለጥ ማንንም ከዚህ መካከል ጎደሎ በጸጋ የጎደለ ክብር የጎደለው ሰው እንዳይኖር እነሆ አሁን ከፈሰሰ ደም የተነሳ ሁሉም የእግዚአብሔር ክብር ጎሏቸዋል ተብሎ ከተጻፈ እንደ ቃል ነገር ግን በክርስቶስ ኢየሱስ ሁሉ ይድናሉ ሁሉ በጸጋ ይድናሉ ተብሎ ተጽፏልና በኢየሱስ መዳን ይሆንልን ምረት ይሁን ይቅርታ ይሁን መታሰብ ይሁን መጎብኘት ይሁን የኢየሱስ ክርስቶስ ደም በላችሁ ላይ ይሁን ከዚህ በኋላ የትኛውም ፍላጎት የትኛውም አይምሮአችንን ያዘ ልባችንን ያዘ ጸሎታችንን ያዘ በኢየሱስ ክርስቶስም የለቀቀን ይሁን ክብር የምናይበት ዘመን ይሁን ክብር የምናፍቅበት ዘመን ይሁን ከክብር ወደ ክብር የምንሻገርበት ዘመን ይሁን ያደበዘዘን ከብሉ ክዳን ይልቅ የሚበልጥ ክብር ነው አዲስ ክዳን የአዲስ ክዳን ክብር ከክብር ወደ ክብር የሚሻገር ነው ስለዚህ ዛሬ ያደከመን ያዛለን ያደበዘዘን በኢየሱስም ከኛ ላይ ይነሳ ምድሪቱ ላይ የሚሰራ ጭንገፋ መንፈስ ምድሪቱ ላይ የሚሰራ ድንዛዜ ምድሪቱ ላይ የሚሰራ ተስፋ መቁረጥ በኢየሱስም ተመታ ይሆን በእኛና በልጆቻችን ላይ እንዳይሰራ በዚህ ህዝብ ላይ ቤቱ ላይ እንዳይሰራ በኢየሱስም ክዳኑ የፈረሰ ይሁን ቀኝ እጆቻችሁን ከፍ አድርጉና የትኛውም ወገኖቼ ከዚህ ክብር ሊያጎልን የሚታገለን ልጆቻችንን ከዚህ በረከት ከዚህ ክብር ሊያጎል የሚታገለውን የጠላትን ሐሳብ ያፈረሳችሁ ጸልዩ በኢየሱስም የፈረሰ ይሁን በኢየሱስም የፈረሰ ይሁን በኢየሱስም የፈረሰ ይሁን በዚች ቤተክርስቲያን በዚች ምድር ላይ የሚሰራ ብዙ ቤተክርስቲያንን ያደከመ ብዙ የነጮችን ቤተክርስቲያን ባዶ ያደረገ የክብር መገለጫ መሆን ሲገባ ዛሬ ባዶ ያደረገ ዘንዶ በኢየሱስም ተቀጣ ይሁን ልጆቻቸውን የበላ እነሆ የዚህን ህዝብ ልጆች እንዳይበላ ዘንዶ የተወጋ ይሁን የዚህ ዓለም ሲስተም ተመታ ይሁን ጉልበቱ የተመቻ ይሁን ይመታ ምቱ ከላችሁ ላይ ይመታ በኢየሱስ ስም ይመታ ከቤታችሁ ላይ ይመታ ከትዳራችሁ ላይ ይመታ ከስራችሁ ላይ ይመታ ከነገያችሁ ላይ እናንተ የክብር መገለጫ አይቃዎች ናችሁ የእግዚአብሔር ክብር መገለጫ አይቃዎች ናችሁ የክብሩ ማደሪያ ናችሁ ቤተ መቅደስ ናችሁ በኢየሱስ ክርስቶስ ስም ከዚህ ጊዜ ጀምሮ ክብር ወደ ሕይወታችሁ ይምጣ ያልተለማመዳችሁ ክብር ወደ ሕይወታችሁ ይምጣ ኃይል ወደ ሕይወታችሁ ይምጣ ጸጋ ወደ ሕይወታችሁ ይምጣ የእግዚአብሔር ሙላት ወደ ሕይወታችሁ ይምጣ ይህ ዘመን የታድሶ ዘመን ይሁንላችሁ የክብር ዘመን ይሁንላችሁ በኢየሱስ ክርስቶስም ከክብር ወደ ክብር ተሻገሩ ሃሌሉያ አሜን ሃሌሉያ ከክብር ወደ ክብር ይሻገራለሁ በሉሲ ከክብር ወደ ክብር ይሄዳለሁ በሉሲ አልደክምም በሉሲ አልታክትም እግዚአብሔር ከክብር ወደ ክብር ያሻግረኛል ሃሌሉያ ጣላት ስማ ከክብር ወደ ክብር ከክብር ወደ ክብር እናመሰግናለን ጆቻችሁን ከፍ አድርጉ ክብር
مسكانا عملكو سجدت لانتيون لتاكبرن يتواررك لتاكبرن كسما يوررك لتاكبرن يتراكيتا كزيك زي جمرو بيتاچن يكبر بيتي هون هيوتاچن يكبر هيوتي هون بيتا كرسياناچن يكبر بيتا كرسيان تهون يبم كمي قلت كبر يتنسا بشتنيو كيفوسو كمي قلت كبر يتنسا قواترو يفتا كمي قلت كبر يتنسا حيالانو كيدرسو كمي قلت كبر يتنسا بيسوس كرستوس يتقبو حيالانو كيدرسو وندوش الناسيتو يكبو بيسوس لجوش يكبو بيسوس نامسكنا هلن كفرقو جوجوجو كفاركو كفاركو تلقنا اصحاب قدس وغنوش عند من ناقر صرق عشن يمرق من شرقنا وكيلان نقرقن كريستوس مرق ما عشن مسك الله يتشكمنا صرقنا لبسن زاري يالبسي يكون اللاچو زاري صرق بنا يهي صرق بيوتاچو لا يقلت اللاچو بگیتا فیت نگراچو آلو نتالان دمی لبس سو اندان دو چلائی یالو نتالاتن استو لیلو یار جیتن استو ادیس لبس شلا چولا شوان آئیو ادیس اگابلا چولا یمتا ادیس اگابلا چولا یمتا ادیس کبر بلا چولا یمتا کفار گو جو چاچون یا ملاک منفس اندازی آلین እንደዚህ ያለኝ ጌታ ህዝቤ ይላል ሰራዊት ጌታ እግዚአብሔር ዘመናይቼ የሚቀየር ሁኔታይቼ የምጥል አምላክ አይደለሁም ስትደክም ማበረታ ስታዝንም ማጽናና እኔ አይደለሁም ነ አሁንም ይላል ጌታ ካመንከኝ ከተከተልከኝ በፊት ክብር አለ ወደ ክብር አደርሳለሁ ምድር ቤዳ ላይ አልተውም ፈተና ላይ አልተውም ነገሮችን በነገሮች በከበዱ ሁኔታ ውስጥ አልተውም ጎዳን አህነማ ቃና ወደ ክብር ማደርስ እና መልአክ እግዚአብሔር ነኝ አሜን ክብር ለጌታ ይሁን እና መሰግነሃለን ለዘላለም ክብር ላንተ ይሁን መጽሐፍ ቅዱስ እንደዚህ ይላል አይኖች ንጉሱን በውበቱ ያዩታል አይኖቼ በልስቲ የንጉሱን ያዩታል የጌታን ክብር አያለሁ አሜን የጌታን ክብር አያለሁ በልስቲ ጣላት አይችልኝም በልስቲ ነገር በዚያ ያበቃም በልስቲ ክብር ከፊቴ አለ ክብር አያለሁ በልስቲ ይሁንላችሁ በኢየሱስ ስም ይሁንላችሁ በኢየሱስ ስም ይሁንላችሁ በኢየሱስ ስም እናመሰግናለን መሸፈኛ መጋረጃ ስለተቀደደ እናመሰግናለን ሁሉ ለስም ክብር ይሁን አመሰግናለሁ አመሰግናለሁ ህዝብን የምታጠጣ ህዝብን የምታረካ ይነሆ የተጠሙትን የምታረካ ታማኝ አምላክ ነህና ለዘላለም ክብር ላንተ ይሁን ደስ ይበላችሁ ደስ ይበላችሁ በጣም አንዳንዶች መካከለ እዚህ መካከለ ማየው ሳይወተት መስላል ግን ወተት አይደለም በጣም ውብ የሆነ ነገር አንድ ትጅ መጥቶ ሲያጠጣቸው ያለው እዚህ መካከለ አረካህለው ጥማትን ማረካ እኔ ነኝ ይላል የሰራዊት ጌታ እግዚአብሔር ሃሌሉያ ከጄ ተጠጣለህ ይላል እግዚአብሔር አጠግባህለው አረካህለው ይላል እግዚአብሔር እጄን ተስፋ አድርግ ይላል የዘላለም አምላክ እግዚአብሔር ክብር ላንቸ ይሁን ማደሪያ በመስጋና ይሞላ ከዚህ በኋላ ረጅም ሰዓት መጸለይ አንችልም ነገር ግን አንዳንድ መንፈሳዊ ተጽኖ ያለባችሁ ቤታችሁ ላይ ለመጸለይ ለማምለክ ደስተኛ ሆኖ ለመኖር ትግል ያለባችሁ እንጸለይልኝ ይፈልጋለሁ የምትሉ ወደ መጨረሻ በእናንተ ቢጸልይ ይሻላል ሰዓታችን ከዚህ በላይ መሄድ ስለማንችል እግዚአብሔር ጸጋ በእናንተ ላይ ይሁን ዘመናችሁ የክብር ዘመን ይሁን የበረከት ዘመን ይሁን የድል ዘመን ይሁንላችሁ በኢየሱስ ስም አሜን ሃሌሉያ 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 ሃሌሉያ
እግዚአብሔር የተባረከ ይሁን። እንደቆማችሁ ጸሎት የምትፈልጉ ሰዎች አትይዱ ወደ ኋላ ቀሩ። ግን አንድ ነገር እርግጠኛ ነን በዚህ ዘመን የሚያስፈልገን የእግዚአብሔር ቃል ሲመጣ ለውስጣችን የሚሰጠው ምቀር ምስክርነት አለ። ምስክርነቱ ምንድነው? እውነት ነው። ቤት አይደለም ይሄና ያ አይደለም የጎደለን ስራ አይደለም ጤንነትም አይደለም። በርግጥ በጤንነት የምታገሉ ሰዎች በዛ ጉዳይ ትግል ውስጥ ያሉ ቢኖሩ በአጠቃላይ ግን የቤተ ክርስቲያን ችግር የእግዚአብሔር መገኘት የሐልዮቱ ችግር ነው። እንደ ቤተ ክርስቲያን ሆ ብለን የእግዚአብሔርን ክብር ለመፈለግ እንድንነሳ እግዚአብሔር ተናግሮ ክብር ለጌታ ይሁን። ያኔ የበላነው ያረካናል። ሃሌሉያ። በእግዚአብሔር መንፈስ ሐሰት ማድረግ እንጀምራለን። እባካችሁ ቤታችንን በቃ እንዳለ ለጥሩ ቃል እንደምናዘጋጅ ለእግዚአብሔር መንፈስ እናዘጋጅ። ክብር ለጌታ ይሁን። አገልጋያችንን ፓስተር መርጋን እግዚአብሔር ይባርከው። እስቲ አንድ ለእግዚአብሔር ይባርክ ይበሉት። እግዚአብሔር ይባርክ። እግዚአብሔር ይባርክ። ካንተና ከቤቲ ጋር እግዚአብሔር ይሁን። ክብር ሁሉ ለጌታ ይሁን። ስንጨርስ ያው ልጆች የምትወስዱ በዛው መስመር ነው የምትወስዱትና ተገፋፍተን ሳይሆን በመስመር እንዳለን ጸሎት የምትፈልጉ አትቸኩሉ ወደ ኋላ ቀሩ። ልጆቻችንን አንሳ። እግዚአብሔር በእውነት መባረክን ይባርካችሁ። ቤታችሁን በክብር ይሙላ። ዛሬ በተሰበከው በእግዚአብሔር እውነት ህይወታችን ኑሯችን አገልግሎታችን ይሞላ። የእግዚአብሔር አብ ፍቅር የልጁም መጌታ ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ደግሞ ህብረት ከሁላችንም ጋራ ይሁን በኢየሱስ ስም አሜን። ሌሎቻችን